ተመልካቾች በመከታተል ያላችሁት የኢቢኤስ አዲስ ነገር የሀገር ውስጥ የዜና ክንውን ዘገባዎቻችን ነው። አሁን እንቀጥላለን። በ2011 በጀት ዓመት በቦሌ ክፍለ ከተማ ብቻ ከ21000 በላይ ለሚሆኑ ሰዎች የስራ እድል መፍጠር መቻሉ ተነግሯል። በዚህ የስራ እድል ፈጠራም ለአዲስ አበባ ከተማ አስተዳደር ከተመደበው 2 ቢሊዮን ብር ተዘዋሪ ፈንድ ውስጥ 110 ሚሊዮን ብሩ በክፍለ ከተማው ለሚኖሩና ስራ ለሌላቸው ዜጎች ተሰጥቶ በተለያዩ ዘርፎች እንዲሰማሩበት መደረጉንም ሰምተናል። ሪፖርተራችን ፍሳ ደሳለኝ በቦሌ ክፍለ ከተማ ባደረገው ዳሰሳ ይህንንና ሌሎች ተያዥ ጉዳዮችን ለመቃኘት ሞክሯል። የስራ እድል ተፈጥሮላቸዋል የተባሉትንም ዜጎች እንዲሁ አነጋግሯል። በተከታዩ ዘገባው ያስቃኘናል። አዲስ አበባ ውስጥ ከሚገኙ 10 ክፍለ ከተሞች አንዱ የሆነው የቦሌ ክፍለ ከተማ ሰፊ የቆዳ ስፋት ያለውና በርካታ ህዝብ የሚኖርበት ክፍለ ከተማ ነው። በዚሁ ክፍለ ከተማም የኢትዮጵያ አየር መንገድን ጨምሮ በርካታ የመንግስትና የግል ድርጅቶች እንዲሁም ብዛት ያላቸው የተለያዩ የውጭ ሀገራት ኤምባሲዎች ይገኛሉ። ክፍለ ከተማው በርካታ የማስፋፊያ ስራዎች እየተሰሩበት ከጊዜ ወደ ጊዜ እየሰፋ ያለ ከመሆኑ ጋር ተያይዞ በስሩ 15 ወረዳዎች ያሉት ብቸኛው ክፍለ ከተማ እንደሆነና ከነዚህም ውስጥ 7 ወረዳዎች ገና በመስፋፋት ሂደት ላይ ያሉ መሆናቸውን ክፍለ ከተማው ያገኘናቸው መረጃዎች ይጠቁማሉ። በአራቱ ማቅጣጫ ከተለያዩ የሀገሪቱ ክፍሎች ወደ አዲስ አበባ በየቀኑ ከሚገባው የህዝብ ቁጥር አንጻር በክፍለ ከተማው የሚኖረውን ህዝብ በትክክል ለመናገር አዳጋች ቢሆንም በአማካኝ ግን ከ700,000 እስከ 1 ሚሊዮን የሚሆን ህዝብ እንደሚኖርበትም የክፍለ ከተማው ግምታዊ መረጃ ያሳያል። ነዋሪዎችም ከናጠጠ ሀብታም እስከ ድሃ ድሃ የሚባሉና ምንም አይነት ስራም ሆነ የገቢ ምንጭ የሌላቸው የህብረተሰብ ክፍሎች ድረስ እንደሚገኙበት ሰምተናል። ከነዚህ ውስጥ በ2010 ዓ.ም ምንም አይነት ስራ የሌላቸው የህብረተሰብ ክፍሎች እንደተለዩና በልየታው መሰረትም ወደ 20,000 የሚጠጉ ዜጎች ስራ አጥ መሆናቸው እንደታወቀ ተነግሮናል። በዚህ መሰረትም በ2011 በጀት ዓመት ለነዚሁ በጥናት ለተለዩ ዜጎች ስራ ለመፍጠር ታስቦ በተደረገው እንቅስቃሴ ስራ አጥ ተብለው ከተለዩት በላይ ቁጥር ያላቸውን ዜጎች ስራ ማስያዝ ስለመቻሉ ተመልክቷል። አዲስ ነገርም ይኸው የስራ እድል ተፈጥሮላቸዋል የተባሉትና በስራ ላይ 2ና ከዚያ በላይ ወራትን ያስቆጠሩ ዜጎች አሁን ምን ደረጃ ላይ ናቸው ሲል ጠይቋል። እኔ ይህን ስራ ከጀመርኩኝ አሁን አመት አልሞላኝም። ህዳር ነው የጀመርኩኝ። ወደ 10-11 ወር አካባቢ ማለት ነው። አሁን ያለን የሰው ኃይል 10 ቋሚ ሰራተኞችና 3 ጊዜያዊ ሰራተኞች ነው ያለን። ስራው የተጀመረው በ70,000 ብር ነው ካፒታሉ የተጀመረው። አሁን ግን ጥሩ እየተንቀሳቀስ ነው ያለ ነው። አጠቃላይ 8 ሰራተኛ አለ። 2 ሴቶች አሉ፣ 3 ሴቶች አሉ። ያው ከነሱ ጋር እነሱ ኦርደር ያወጡ እነሱ ይሰጡናል። የነሱን እየተቀበልን እኛ እንሰራለን። በሰጡን ኦርደር በዛ ልክ እያደረግን የሚሆነውን እየመረጠን እንሰራለን ማለት ነው። ይሄ እነሱ የሰጡን ኦርደር ነው እንዳለ እንደምታዩት። በግል የተደራጀሁት በግል ተደራጅቼ ያው በስሬ 10 ሰራተኞች አሉ፣ ቋሚ ሰራተኞች ፔሮል የሚከፈልባቸው እንደዚህ። አሁን ጊዜያዊ እንደዚህ ስራ ሲበዛ አዳር የሚሰሩ አሉ፣ ይመጣ ሌላ ቦታ የሚሰሩ ደግሞ ለሌሊት በፈረቃ የሚሰሩ ልጆች አሉ። ጨረታ ስራዎችንም እንሰራለን። ጨረታ ያው መንግስት ለጥቃቅና አነስተኛ በሰጠው ደብዳቤ እያጻፍን ጥቃቅና አነስተኛ በዛም ማሳቢያ ሳናሲዝ ውድድር እየተወዳደረ 8 ሰው የምንሆን ሰዎች በአንድ ላይ አብረን እየሰራን ያለ ነው። ከመስራታችንም የተነሳ እጅግ በጣም ውጤታማ ነን። አሁን ያለንበት ላይ ጥሬ ዕቃ የምናገኘው ከአሶሳ ነው የምናስመጣው። ድፍን አለቱን እናስመጣዋለን አሶሳ። እዚሁ አዲስ አበባ እናሸነሽንና እዚሁ እናከፋፍላለን ማለት ነው። በቀን አሁን እያመረትን ያለ ነው 300 ቲሸርት ነው። እንግዲህ ማስፋፊያ ካገኘን እስከ 1000 ቲሸርት የማምረት እቅድ ነው ያለን። እኛ ማስፋፊያ ጠይቀናል። ማስፋፊያ ከተሰጠን እንግዲህ ይህን ተግባራዊ እናደርጋለን ብለን እናስባለን። እኛ ከዚህ ጀርባ ያሰብነው ነገር ምንድን አለ? ብሎከተር የሚባል ማሽን አለ። ከነዚህ አንድ ስቴፕ በጣም ከፍ የሚል ማሽን አለ። ቋጥኙ ካሶሳ እንደመጣ ሰንጥቆ የሚያቀርብ አለ። ልክ እንደ ጣውላ የሚሸነሽን ማሽን አለ። እሱ ከባድ ካፒታል ነው የሚፈልገው። እቅዳችን እሱን ማሽን ለመትከል ነው። እሱን ማሽን ከተከልነ በኋላ ነው ትልቁ አላማችን፣ ትልቅ ቦታ ደረስን ብለን የምናስበው እሱን ማሽን ለመትከል ነው። እነዚህ ዜጎች በግልም ሆነ በቡድን ተደራጅተው ከሚሰሩባቸው ወረዳዎች አንዱ በሆነው በወረዳ 7 ብቻ ከ1500 በላይ ለሚሆኑ ሰዎች የስራ እድል እንደተፈጠረ ደግሞ በቦሌ ክፍለ ከተማ የወረዳ 7 የስራ እድል ፈጠራና ኢንተርፕራይዝ ጽህፈት ቤት ኃላፊው አቶ ሰርጸ ሚካኤል ጎችማ ለአዲስ ነገር ተናግረዋል። በዚህ አመት እንግዲህ በ2011 በጀት አመት ማለት ነው ለ1547 አካላት የስራ እድል ለመፍጠር አቅደን ለ1599 የስራ አጦች የስራ እድል ፈጥረናል። ይህም በአፈጻጸም ደረጃ ሲታይ 103% አፈጻጸም ነበረን ማለት ነው። የተሻለ አፈጻጸም እንዳለን በአጠቃላይ እንደ ወረዳም እንደ ክፍለ ከተማም
የተሻለ አፈጻጸም እንደነበረን ገምግመናል ማለት ነው። እንግዲህ እኛ እንድናደራጅ የተፈቀዱልን ዘርፎች አሉ። እጅግ በጣም በርካታ ዘርፎች ናቸው። እድገት ተኮር ዘርፎች የምንላቸው ዘርፎች አሉ። ከነዚህም ውስጥ በማኑፋክቸሪንግ ዘርፍ እናደራጃለን፣ በኮንስትራክሽን ዘርፍ እናደራጃለን፣ በአገልግሎት በሰርቪስና ከዚህ ጋር በተገናኙ በከተማ ግብርናም እያደራጀን ወደ ተግባር የምንገባበት ሁኔታ ነው ያለው። ከዚህም ውስጥ 57 ለሚሆኑ ኢንተርፕራይዞች ለ347 አንቀሳቃሾች ማለት ነው በ2011 የስራ እድል የፈጠርንበት ሁኔታ አለ። ውጤታማም ነበርን ማለት ይቻላል። የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ ጥላሁን ፍቃዱ በበኩላቸው ስራ የሌላቸው ሰዎችን ወደ ስራ ለማስገባት የኗሪነት መታወቂያ፣ የገንዘብና የቦታ አለመኖር የመሳሰሉ ችግሮች ቢኖርም በወረዳም ሆነ በክፍለ ከተማ ደረጃ አመራሩ የስራ እድል ፈጠራው ላይ ትኩረት ሰጥቶ ከሰራ ከዚህ በላይ ብዙ አምራች ዜጎችን ማፍራትና ውጤታማ ማድረግ እንደሚቻል ተናግረዋል። እንደ ክፍለ ከተማው ማለት ነው 19333 ውስጥ ቶታሊ ስራ ያገኙት ወደ 112.68% ማለት ነው። 21000 አካባቢ ነው ስራ የፈጠር ነው ማለት ነው። ወንድ 11774፣ ሴት 10010፣ በድምሩ 21784። ይሄ ማለት አመራሩ ለስራው ትኩረት ሰጥቶ ከያዘ ከ34% 112% ላይ መጣን ስንል በዚህ ይሄን 112% ራሱ ብለን ስናነሳ ስራው ሙሉ በሙሉ ጨርሰናል። አሁንም ስራ የያዝናት እቅድ ትክክል አለመሆኑን ነው እንጂ የሚያሳየን በእርግጠኝነት ቦሌ ውስጥ ስራ የሌለው ዜጋ ይሄን ያህል ብቻ ነው ብለን አናስብም ማለት ነው። ብዙ ዜጎች አሉ። በተጨማሪም ምክትል ዋና ስራ አስፈጻሚው እንዳሉት ምንም እንኳን የ2011 ዓ.ም እቅድ አፈጻጸም ይበል የሚያሰኝ ቢሆንም ካለው የስራ ፈላጊ ቁጥር አንጻር ግን የስራ እድል ፈጠራው በቂ እንዳልሆነና በ2012 በጀት ዓመት በክፍለ ከተማው ደረጃ ለተጨማሪ 30000 ዜጎች የስራ እድል ለመፍጠር መታቀዱን ጠቁመዋል።